سبل لمات بالمويان. قدي يا سيدي أما مريت بنور عنديت معكم انديالبن. موديل بهونا وعطو رجو ماسا سنالن. كتاتلون باكبروت تطيق اللو. أنا مريتي يا رسكنو أسي كذي في زندام متاقو يا أسي دام أنا سلالو نامونا توسدو أسي دام أنا تعلو سلالوين أنا أسي نورا لما بتن يا رسكنو. إيش أتورجوا نورا أتكاكم ليلا مارسوا دل ما استمر سلم فلك أتكاكم متساعيون يلا شو؟ أو بريو خمي كومو سر لما تشاوت كذي سر ميكاتل بين لقوادني أساس شيء يلاو نجار برم بصر دالو. أعازو جرا وين ما تري وين؟ زه بازرا كريغان تشوز نكانر انا زبورا تكفري اكي هو ما تفو واي ناو جاب نا كما كما ايه تشي كما تقول كما لك كما كما بتام امسغنالو اسدي اما مريت مالت من انديونه برسو بديم بيقالو አሁን መሬቱ አሲዳማነቱ ነገር ግንዛቤው የተረዳውት እኔ እዘራዋለሁ መሬቱ በደንብ ምርት አይሰጠኝም ስለዚህ በግንዛቤም በግብርና አማካኝነት መሬቱ ሰፈትሹ እንትል ዳማ ነው ስላልሁኝ ያው አሲዳማነቱን ስላልለው በውት ልክ አይሰጠኝም ዳፕን ሰጠዋለሁ ዩሪያ ሰጠዋለሁ አሲዳማነ ስላሉ ምርቱ በጣም አናሳ ነው ስለዚህ ግብርናዎቹም ስጠይቃቸው አሲዳማ አለው ስላሉኝ አሁን ያሲዳማ መዳኒት ነው ሊሰጠው ነው በዚህ ምክንያት ነው ማለት እሺ ጋሺ በጣም አመሰግናለሁ ስላሲዳማነት ነገር የናከል ካሉ መሬታችን ውስጡ ላይ ብዙ ንጥረ ነገር አለው ንጥረ ነገር ስላለው አንደኛው ሲጎልበት አሲዳማ ይሆናል እናም በመዘራበትም ጊዜ ገብስን ከሆነ የሚያቃጥለው ያ አሲዳማነቱ ነው አሲዳማ አፈር ብዙ ገልጸውልኛል እና ይሄ አሲዳማ አፈር እንዴት መከላከል እንችላለን እርሶ ያቃሉ? ይኸውልህ እኔ ስለ ኖሪያው በጣም ዘመን መጣልኝ ብዬ ነው የምጠቀመው ከዚህ በፊት መሬት በፍጹም ምርት የማይሰጠው የሚቃጠል በቦታው ባለበት የሚቀር ነገር ነበር ይሄ ኖራ ሳይመጣ በፊት አሁን ኖራ ከመጣ በኋላ አመራሮች ከመጣ በኋላ የግብርና ሰራተኞች ከመጡ በኋላ መሬቴ አሲዳማ ስለነበረ በኢለም በኩል መሬት ነበረኝ ያ መሬት ሰብል አይሰጥም ነበር ኋላ ናሙና ተወስዶ ሲመጣ የይኖራ ስለተቀመ በጣም ምርታማ ሆኛለሁ ስለዚህ
አሁን ዘንድሮ ላይ ለአንድ ጥማት 15 ኩንታል አስፈልጋል አሉኝ ያው አምጥቼ እሱን እየጠቀምኩ ነው እኔ አይቶ ሌላው አርሶ አደር በዚህ አይነት ልክ እንዲሰራ በሞራል ሰርቼ በሞራል ለማስተማር ዝግጁ ነኝ ልክ ብለዋል መጀመሪያ መሬታችን አስዲያማ እንደሆነ መጀመሪያ ያፈርናሙና እንወስዳለን ናሙና ወስደን ደግሞ ላብራቶሪ እናስገባለን በላብራቶሪ ደግሞ ተመርምሮ አስዲያማ የሆነውና ያልሆነው እናጣራለን አስዲያማ የሆነው በኖራ እናክመዋለን አቶ ረጁ ኖራ እንዴትና መቼ እንደሚጨመር ይነግሩኛል አውቃለሁ እንዴት አስዲያማ የተጎደ ስለሆነ ለመዝራት ሁለት ወር ሲቀረው በተዘጋጀው ማሳይ ላይ ኖራ አምጥቼ እበትናለሁ ከበተን በኋላ እንደገና ደግሞ በበሬ መልሰዋለሁ አጥዋለሁ ማለት አዎ ልክ ብለዋል በአሲዳማ የተጎዳ መሬት ዘር ከመዝራታችን በፊት ሁለት ወር አለው ሲባል ኖራውን አምጥተን ባረስነው ቦታ እንበትነዋለን ከበተነው በኋላ መልሰን በበሬ ወይም በቆፈሩ ነገር እናዋጃለን በአሲድ የተጎዳ መሬታችን በኖራ ስናክመው ብዙ ጠቀሜታዎች አሉት አንደኛው የአፈር ለምነታችን ስለሚጨምር ምርትና ምርታማነታችን እየጨመረ ይሄዳል ብዙ ጊዜ አርሶ አደራችን መሬታቸው አሲዳማ ሲሆንባቸው ብዙ ማዳበሪያ ይጠቀማሉ እናም ብዙ ማዳበሪያ ሲጠቀሙ ያላስፈላጊ ወጪ ያወጡና ምርታቸውም ያናክል ማይሆንላቸው ግን በኖራ በሚያክሙበት ጊዜ ያላስፈላጊ ወጪ አያወጡም ይቀንሳል ወጪውን እሺ የኖራ አጠቃቀም በተግባር ያሳዩኛል ስለ ኖራ ብዙ ነገር ተጫውተናል አሁን ወደ ተግባሩ ለመግባት ላሳይህ ነው ማለት ነው እንደዚህ ያወጣው እንደዚህ ያወጣው ይሁን እንደዚህ ያወጣው ካስክ በኋላ እንደገና ወስጄ ያው ንፋስ አቅጣጫ ያያየው በቅትን በስሱ የነሰነስኩ የነሰነስኩ ላይ ላዩ በበሬ እንደገና ላርስበት ነው ማለት ነው ሽጋሽ የነበረን ቆይታ በጣም አመሰግናለሁ አንተው እንደዚህ ያረስከው እኔ ደግሞ ሌላ ልማት ቡድን ስላለ እዛ እጂ አርሶ አደሮችን መደገፍ ስላለብኝ ወደዛ ልሄድ እሺ እኔም በዚህ በጀመርኩት ልክ ጨርሰዋለሁ ደህና ዋል እንግዲህ አርሶ አደሮቻችን ማመሪት በኖራ እንዴት እንደመታከም እንዳለበት ትምርቱ ይህን ይመስል ነበር እዚህም ብዙ ትምርት እንዳያገኛችሁ ተስፋ አደርጋለሁ እሺ እንግዲህ አሲዳማ አፈር በኖራ በሚታከምበት ጊዜ አንደኛ መሬታችን በናሙና ተወስዶ በላብራቶሪ አሲዳማ መሆኑ አለመሆኑ ማረጋገጥ
خلتنيا سيدا ما نتو كترقاقت أبوالا زر كمزراتا چين كولت وربفيت مازقاجت اللبن ماساچين توستنيا بتارس ماساچين لاي باندخ يكتار سلسا كنتال نوراس لمياز فلق بتارس مريتا چين لاي بتنان ببري ماواهد اللبن أراتنيا يان يا يزر وقت سيدرس نوراكم نو مريت يزر وقت بميدرس بتجيزة يفلق نو سبل مزرات انشلال دي أرسا دروش أجن ينبرن كوي تاي مثل نبر بري لاجزة اسكم نجناي درس شرن سبت سلام هونو What's up, Tanana Matayo? What's up, Tanana Matayo? What's up, Tanana Matayo?